መካከለኛው ምስራቅ በከፍተኛ የግጭት ማዕበል እየተናጠ ነው ሲል የተባበሩት መንግስታት አስታወቀ። በጎንደር ቀበሌ 15 የህዋት አባል የመለስ ዜናዊ የቅርብ ዘመድና የአድዋ ተወላጅ የአቶ አምባዬ አማረ መኖሪያ ቤት በቦምብ ጋየ። በኢትዮጵያ ውስጥ ሁለቱ ትልልቅ ብሔሮች አማራና ኦሮሞ የኢኮኖሚ አቅማቸው እንዲዳብር አይፈልግም ሲሉ ቬሮኒካ መላኩ አስታወቁ። የህዋት አባል የነበሩት አቶ ገብረመድን አሪያ ህዋት ገና ደደቢት በረሃ ያለ በዋልድባ ገዳም ላይ ያቀነባበረውን ሴራ አጋለጡ። ላለፉት 25 ዓመታት የኢትዮጵያውያንን የጋራ እሴቶች በማጥፋትና ልዩነቶችን በመስበክ ላይ ተጠምዶ የነበረው ህዋት መራሹ የኢትዮጵያ መንግስት አሁን ላይ ክልሎችን የሚያጣብቅበት ሙጫ እያፈላለገ ነው። የዳግማዊ መላው አማራ ህዝብ ድርጅት ከሌሎች የአማራ ድርጅቶች ጋር ያካሄድ ልዩነቶችን አቻችሎ በመከባበር እንደሚሰራ የድርጅቱ የህዝብ ግንኙነት መምሪያ ኃላፊ ዶክተር አፈወርቅ ተሾመ አስታወቁ። የሚሉትንና ሌሎችን ዜናዎችን ይዘንላችሁ ቀርበናል። ጤና ይስጥልን ተመልካቾቻችን፣ የኢትዮ ኖርዌይ ቲቪ ሳምንታዊ የዜና ፕሮግራማችን ነው። ተከታተሉ። የዳግማዊ መላው አማራ ህዝብ ድርጅት ከሌሎች የአማራ ድርጅቶች ጋር ያካሄድ ልዩነቶችን አቻችሎ በመከባበር እንደሚሰራ የድርጅቱ የህዝብ ግንኙነት መምሪያ ኃላፊ ዶክተር አፈወርቅ ተሾመ አስታወቁ። መአህድ የአማራውን ህልውና በማስከበር ለኢትዮጵያ ዲሞክራሲያዊ ግንባታ እንደሚሰራ አስረድተዋል። ላለፉት 25 ዓመታት አማራ ላይ ያነጣጠረ የስነ ልቦናዊና የአካላዊ ጥቃት ሲፈጸም መቆየቱ ለድርጅቱ መቋቋም ዋና ምክንያት ነው። ካለው ስፋት አኳያ ኢትዮጵያን ለማረጋጋትና ዘላቂ ሰላም በአገሪቱና በአካባቢው ለመፍጠር ቁልፍ ሚና መጫወት እንደሚችል አስረድተዋል። ዶክተር አፈወርቅ ተሾመ እንደ ፈረንጆች አቆጣጠር ሚያዝያ 22 2017 ከኢትዮ ኖርዌይ ቲቪ ጋር ባደረጉት ቃለ መጠይቅ እንደገለጹት ድርጅታቸው በስውርና በግልጽ የአማራውን ተጋድሎ በአገር ቤትም ሆነ በውጭ አገር እያገዘ ነው። የአማራ ገበሬዎች በጎበዝ አለቆች እየተመሩ የሚያካሂዱት ተጋድሎ ቁልፍ ሚና አለው ብለዋል። ጎበዝ አለቆች ተጋድሎ የአማራ ምሁራን ለአማራውና ለኢትዮጵያ በተለያዩ ዘርፎች በነጻነት እንዲሳተፉ የራሱን ሚና ይጫወታል። በውጭም ሆነ በአገር ውስጥ ያለውን የአማራውን እምቅ ኃይል ለማደራጀት ድርጅታቸው የሚችለውን ሁሉ እያደረገ መሆኑን አስረድተዋል። ዳግማዊ መአህድ እንደ ፈረንጆች አቆጣጠር ሜይ 14 2017 የአማራ ዓለም አቀፍ ጉባኤ በዋሽንግተን ዲሲ ያካሂዳል። በጉባኤው ወቅት የቀዳማዊ የመላው አማራ ህዝብ ድርጅት ምስረታ 25ኛ ዓመት ኢዮቤልዩ ክብረ በዓል፣ የፕሮፌሰር አስራት ወልደየስ 18ኛ ሙት ዓመት መታሰቢያና የዳግማዊ መአህድ 2ኛ ዓመት ምስረታ በዓል ይከበራሉ። የጉባኤው ጥቅም ለአማራ ህዝብ ችግሮችንና መፍትሄዎችን በተመለከተ ሰነዶችን ማዘጋጀት፣ አማራን ማሰባሰብና አማራው ስለራሱ እጣ ፈንታ እንዲመክር ማድረግ፣ በውጭ ያለውን አማራ በአገር ውስጥ መከራ ለሚደርስበት ወገኑ አለኝታነቱን በአንድነት በመቆም እንዲያሳይ ማድረግ፣ የአገር ውስጡን ትግል ለመደገፍ የሚያስችል የገቢ ማሰባሰቢያ ማድረግና የአማራውን ድርጅታዊ ህልውና ማጠናከርና ሁሉንም አማራ የትግሉ ተሳታፊ የሚሆንበትን መንገድ መቀየስ ናቸው። ተመልካቾቻችን፣ ከዶክተር አፈወርቅ ተሾመ የዳግማዊ የመላው አማራ ህዝብ ድርጅት የህዝብ ግንኙነት መምሪያ ኃላፊ ጋር ያደረግነውን ቃለ ምልልስ በድህረ ገጻችንና በሶሻል ሚዲያዎች መከታተል ትችላላችሁ። ታላቁ የአማራ ልጅ እና የኢትዮጵያ ጀግና ፕሮፌሰር አስራት ወልደየስ መስርተውት ያለ አገባብ ግን እንዲከስም የተደረገውን ድርጅት የመላ አማራ ድርጅትን ዳግም ትንሣኤ በመስጠት ይህንን የእሳቸውን የትግል ፈለግ ተከትለን መሄድ አለብን የሚል ድምዳሜ ላይ በመድረስ ዳግማዊ የሚለው ቅጽል ስም ትንሣኤውን ያንን ጠፍቶ እንዲጠፋ ተደርጎ የነበረውን ድርጅት ዳግም መነሳቱና የፕሮፌሰር አስራት ዓላማ ተከታይ እና አማራን ከጨርሶ መጥፋት ለመታደግ
ፖለቲካዊ ይዘት ያለው ስራዎችን የሚያከናውን ድርጅት ነው ማለት ነው። ላለፉት 25 ዓመታት የኢትዮጵያውያንን የጋራ እሴቶች በማጥፋትና ልዩነቶችን በመስበክ ላይ ተጠምዶ የከረመው ህወሓት መራሹ የኢትዮጵያ መንግስት አሁን ላይ ክልሎችን የሚያጣብቅበት ሙጫ እያፈላለገ ነው። ጠቅላይ ሚኒስትር ኃይለ ማርያም ከተመረጡ ጋዜጠኞች ጋር ባለፈው ሳምንት ባደረጉት ቃለ ምልልስ በክልሎች መካከል የተፈጠረውን ችግር በምን መልኩ ለመመለስ እንዳሰቡ ተጠይቀዋል። በኦሮሚያና በሶማሌ በአዲስ አበባና በኦሮሚያ ክልሎች መካከል ያለውን አለመግባባት የድንበር ላይ ልማት በሚባል ሙጫ ክልሎችን አንድ ላይ ለማጣበቅ እቅድ እንዳላቸው አብራርተዋል። ይሁን እንጂ ምን አይነት የድንበር ላይ ልማት በማንና እንዴት ይካሄዳል የሚለውን ዝርዝር ማብራሪያ አልሰጡም። በኦሮሚያና በሶማሌ ክልሎች መካከል ከፍተኛ ግጭትና አለመግባባት ተፈጥሯል። አዲስ አበባ ኗሪዎቿ በቆሻሻ ክምር እስከሚያልቁ ድረስ መፈናፈኛ አጣለች። ወልቃይት ማንነታችን አማራ ነው፣ ድንበራችን ተከዜ ነው በሚል ህወሓት ያለ ተፈጥሯ የለጠጣትን ትግራይን ወደ ተፈጥሯዊ ድንበሯ ለመወሰን በትጥቅ የታገዘ ትግል እያካሄዱ መሆኑ ይታወቃል። በዚሁ ቃለ ምልልስ ወቅት ከሱዳን ጋር ያለልን 1100 ኪሎ ሜትር ድንበር የማስጠበቅ አቅም የለንም ብለዋል። በመሆኑም የሙርሌ ጎሳዎች በየወቅቱ የሚገሏቸውና የሚያፍኗቸውን ኢትዮጵያውያን ልጆችና አዋቂዎች ችግር ሙሉ በሙሉ መቆጣጠር እንደማይችሉ አምነዋል ጠቅላይ ሚኒስትሩ። ችግሩ ሊፈታ የሚችለው ደቡብ ሱዳን ውስጥ የሚካሄደው ጦርነት ግጭት ሲቆም ብቻ ነው ብለዋል። አክራሪው ዲያስፖራዎችን የሚኖሩበት ሀገር መንግስት ጋር በመተባበር ተጠያቂ የማድረጉ ስራ ምን ደረጃ ላይ ደርሷል የሚል ጥያቄም ተጠይቀው ነበር። ህወሓት መራሹ መንግስት አምባገነንነቱን ወደ ዲያስፖራው ለማስፋፋት ጥረቱ እንደቀጠለ መሆኑን ጠቅላይ ሚኒስትር ኃይለ ማርያም ተናግረዋል። ይሁን እንጂ የውስጥ ችግራቸው ለስርዓቱ ከፍተኛው አደጋ መሆኑን ገልጸዋል። በሌላ በኩል በዘረኝነት መርዝ አምሯቸውን የሳቱት ህወሓቶች በኢትዮጵያውያን ላይ የሚፈጽሙትን ሰቆቃ እንዲያቆሙ ዓለም እንዲያወግዛቸው ዲያስፖራው ከምንጊዜውም በተሻለ መንገድ ተደራጅቶ እየሰራ ነው። ኢትዮጵያ 800 ሺህ ስደተኞችን ተቀብላ ያስተናገደች መሆኑን አስረድተዋል ጠቅላይ ሚኒስትር ኃይለ ማርያም። ከኤርትራ 280 ሺህ፣ ከደቡብ ሱዳን 300 ሺህ እና ቀሪዎቹ ደግሞ ከሶማሊያ የተሰደዱ ናቸው። ከእንግሊዝ መንግስት ጋር በመተባበር በግብርናና በሌሎች ልማቶች ላይ ስደተኞችን ለማሳተፍ መታቀዱን አስረድተዋል። ይሁን እንጂ ህወሓት ከእንግሊዝ መንግስት የሚያገኘውን እርዳታ ኤርትራውያን ተቃዋሚዎችን በስደተኛ ስም ያሰለጥንበታል የሚል ከፍተኛ ጥርጣሬ ከተለያዩ አካሎች እየተሰማ ነው። ህወሓት አባል የነበሩት አቶ ገብረ መድን አርያ ህወሓት ገና ደደቢት በረሃ እያለ በዋልድባ ገዳም ላይ ያቀነባበረውን ሴራ አጋለጡ። ህወሓት ሲነሳ አማራና ኦርቶዶክስን እንደ ዋና ጠላት በመፈረጅ መሆኑ ይታወቃል። በተለይ ዋልድባ ክርስትናን ወደ ትግራይ የሚያስፋፉ አባቶች መፍለቂያ ቦታ ነው በሚል ህወሓት ገና ከጅምሩ ያነጣጠረበት መሆኑን አስረድተዋል። በ1973 መጨረሻ አካባቢ የህወሓት ፖሊት ቢሮ አባል የነበሩት ስብሐት ነጋ፣ አረጋዊ በርሄ፣ ግዳይ ዘራጽዮን፣ አባይ ፀሐዬ፣ ስዩም መስፍን እና መለስ ዜናዊ ነበሩ። የፖሊት ቢሮ አባላቱ አንድን የህወሓት ታጋይ መነኩሴ አስመስለው ከገዳም በማስገባት ለስምንት ዓመታት አሰልለዋል። ከስለለው በተገኘው መረጃ መሰረት ታላቅና ባለታሪክ የሆነውን የዋልድባን ገዳም አውድመዋል። ብዙ ብፁዓን አባቶችና ባህታውያን ቀሳውስትን ገድለዋል። የዋልድባን ገዳም ጠቅላላ ሀብትና ንብረት ዘርፈዋል። ጥንታዊ የብራና መጽሐፍትንና የታሪክ መዛግብትን ዘርፈዋል። በአጠቃላይ የገዳሙን ተንቀሳቃሽና የማይንቀሳቀስ ሀብትና ንብረት ዘርፈዋል ሲሉ የቀድሞ የህወሓት አባል የነበሩት አቶ ገብረ መድን አርያ ባለፈው ሳምንት ባሰራጩት ጽሑፍ አስረድተዋል። ህወሓት አብዛኛውን የዋልድባ ገዳም ክፍል ወደ ትግራይ ክልል በማካለል በአማራው
ከአማራው ህዝብ በማናለብኝነት የዘረፈ መሆኑን የሚታወቅ ነው። በኢትዮጵያ ውስጥ ሁለቱ ትልልቅ ብሔሮች አማራና ኦሮሞ የኢኮኖሚ አቅማቸው እንዲዳብር አይፈልግም ሲሉ ቬሮኒካ መላኩ አስታወቁ። በኢትዮጵያ ውስጥ ሁለቱ ትልልቅ ብሔሮች አማራና ኦሮሞ በኢኮኖሚ አቅማቸው እንዲዳብሩ አይፈልግም። ይህ በጥብቅ የሚፈጸም የህወሓት ፖሊሲ ነው። የኢኮኖሚ አቅማቸው ዳበረ ማለት ፖለቲካን ተቆጣጥረው ውህዳን የሆነውን ህወሓትን ከጨዋታ ውጭ ለማድረግ ድፍረቱን ያገኛሉ ተብሎ ይፈራሉ። ሁለቱ ታላላቅ ብሔሮች የክልላቸውን ሀብት ተቆጣጠሩ ማለት ለህወሓት የኢኮኖሚ ኢምፓየር የሀብት ምንጭ የሆነው የኦሮሚያና የአማራ የተፈጥሮ ሀብት በኦሮሚያና በአማራ ከተያዘ ኢፈርት አደጋ ውስጥ እንደሚገባ ያውቃሉ ሲሉ ቬኖሪካ መላኩ በፈረንጆች አቆጣጠር ሚያዝያ 21 2017 ባወጡት ጽሑፋቸው አስታወቁ። ሀዲድ የኢኮኖሚ አብዮት ከፍተኛ አጣብቂኝ ውስጥ ገብቷል። በጊዜያዊነት ህወሓት በለማ መገርሳ በኩል የተነሰሰው የኢኮኖሚ አብዮት የነጆዋርን አብዮት ሰከን እንዲል ለማድረግ ነው ብለዋል። በዚህም መሰረት ሚሽኑን ስለጨረሰ ይሳካል የተባለውን አብዮት ህወሓት በተላላኪው ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ በኩል ምንም የማይታወቅ የኢኮኖሚ አብዮት ነው በማሰኘት የኦሮሚያን የኢኮኖሚ አብዮት በርሜል ሙሉ ውሃ ቸልሰውበታል ሲሉ በአማራ ተጋድሎ ዙሪያ ሐሳቦችን በመስጠት የሚታወቁት ቬሮኒካ መላኩ አስታወቁ። በጎንደር ቀበሌ 15 የህወሓት አባል የመለስ ዜናዊ የቅርብ ዘመድና የአድዋ ተወላጅ ያቶ አምባዬ አማረ መኖሪያ ቤት በቦምብ ጋየ። ከምሽቱ 3 ሰዓት ላይ የተጣለው ቦምብ ያቶ አምባዬ አማረን ቤት አጋጭቶታል። ባደገው የደረሰው የጉዳት መጠንም ሆነ ጥቃቱን ፈጻሚው አልታወቀም ሲል ዘሐበሻ በፈረንጅ አቆጣጠር ሐሙስ ሚያዝያ 22 2017 በሰበር ዜናው አስታወቀ። አቶ አማራ አምባዬ የአቶ መለስ ዜናዊ የቅርብ ዘመድና የአድዋ ተወላጅ መሆናቸው ያካባቢ ምንጮች አስተውቋል። አቶ አምባዬ አማራ ጎንደርንና ከፊል ምስራቅ ጎጃምን ህዋትን ወክለው እንደሚያሽከረክሩ ተዘግቧል። ህዋት በጎንደርና በጎጃም ወጣቶች ላይ አጠቃላይ በኢትዮጵያ ህዝብ ላይ የፈጸመውና እየፈጸመ ያለው ደባ በተደጋጋሚ ተዘግቧል። በጎንደር ሰሞኑን በተደጋጋሚ ቦምብ እየፈነዳ ሲሆን የእንግሊዝ መንግስትን ጨምሮ ሌሎች ሀገራት ዜጎቻቸው ወደዚያ እንዳይጓዙ ቢመክሩም መንግስት አንዱንም የቦምብ ፍንዳታ በሚዲያዎች አልዘገበም። መካከለኛው ምስራቅ በከፍተኛ የግጭት ማዕበል እየተናጠ ነው ሲል የተባበሩት መንግስታት አስታወቀ። በመካከለኛው ምስራቅ የተከሰተው ግጭት ከሁለተኛው የዓለም ጦርነት ወዲህ ከፍተኛ ነው የተባለለት የህዝብ ስደትና ስቃይ አስከትሏል። በስደተኞች ላይ እየደረሰ ያለውን ግፍ ቃላት አይገልጸውም። የህዝቡን ስቃይ ለመቀነስና ሰላም ለማምጣት አስቸኳይ የዲፕሎማሲ ጥረት መደረግ እንዳለበት የተባበሩት መንግስታት ኢንቮይ አስታወቀ። በተያያዘ ዜና በቬኔዙዌላ እየተከሰተ ያለው አለመረጋጋት አሳሳቢ መሆኑንና መፍትሄ እንደሚሻ ድርጅቱ አስጠንቅቋል። የተባበሩት መንግስታት ሴክሬታሪ ጄኔራል አንቶኒዮ ገትረስ እና የአፍሪካ አንድነት ድርጅት ሊቀመንበር ሙሳ ፋኪ መሐማት የሁለቱን ድርጅቶች ትብብር ለማጠናከር ተፈራረሙ። ትብብሩ ሰላም፣ ደህንነትና ሌሎች ችግሮች ላይ አብሮ ለመስራት የሚያስችል ነው። በተያያዘ ዜና የተባበሩት መንግስታት የጤና ኤጀንሲ ትኩረት ባልተሰጣቸው የትሮፒካል በሽታዎች ቢያንስ በአንዱ ለተጠቁ በ2015 ብቻ ለአንድ ቢሊዮን ሰዎች ሕክምና መስጠቱን አስታወቀ። ትኩረት ያልተሰጣቸው የትሮፒካል በሽታዎች በተለያዩ ደሃ አገሮች የሚኖሩ ሰዎችን በዓለም ዙሪያ እውርና አካለ ስንኩላን በማድረግ ይታወቃሉ። የ2030 ቀጣይነት ያለው ልማት እውን ለማድረግ በገንዘብ ልገሳ ላይ ያተኮረ ጠንካራ ትብብር እንዲደረግ ጥሪ ቀረበ።
ጥሪው የቀረበው ለተለያዩ ድርጅቶች ሲሆን አላማውም ለ2030 ግብ አስፈላጊው ሁሉ ግብአት መኖሩን ለማረጋገጥ ነው። በሌላ በኩል በብሩንዲ የገዢው ፓርቲ እያሰራጨ ያለውን ሽብር አንድ የተባበሩት መንግስታት ከፍተኛ ባለስልጣን አወገዙ። በብሩንዲ የገዢው ፓርቲ የወጣቱ ክፍል ተቃዋሚዎችን ማሰር ወይም መግደል አለብን እያለ እየቀሰቀሰ መሆኑ ተዘግቧል። የዚህ አይነት የሽብር ቅስቀሳ በኢትዮጵያ በተለይ በህወሓት ካድሬዎች በተደጋጋሚ ተሰምቷል። ዜናዎቹ የተወሰዱት የተባበሩት መንግስታት ባለፈው ሳምንት የተከናወኑ ዋና ዋና ስራዎች በሚል ካስቀመጣቸው ማጠቃለያዎች ነው። ተመልካቾቻችን ለዚህ ሳምንት የያዝናቸው ዜናዎች እነዚህን ይመስሉ ነበር። በሚቀጥለው ሳምንት በተመሳሳይ ዜና እስከምንገናኝ መልካም ቆይታ እንመኛለን።